ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የሽግር አዲስ ቤተሰቦች እንደምንላችኋል የምሽቱን ዜናዎች እናስደምጣችሁም። ኢየሱስ ክርስቶስ የተወለደው ታሳስ 29 ሳይሆን መስከረም አንድ ነው ፈረንጆች ናቸው ለራሳቸው አዲስ ዓመት ብለው ወደ ታሳስ የወሰዱት እንጂ በኢትዮጵያ መስከረም አንድ በአዲስ ዓመት ነው የተወለደው አርቲስት ጀማነሽ ሰለሞን በኛ ቲዩብ ከተናገረችው የሶማሌላንድ አውዳል ጎሳ መሪዎች ከኢትዮጵያ ጋር መዋሃድ እንደሚፈልጉ ገለጹ የኢትዮጵያን በቀይ ባህር ላይ የሚገኘው ወደብ ባለቤት እንድታለማም ፈቅደዋል ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የባህር ፍላጎት በተመለከተ ገለጽ አድርገው ነበረ ይህን ተከትሎ የጎረቤት የተለያዩ ምላሽ ሰጥተዋል ጎረቤት ሀገራት በሰሜን ምስራቅ ሶማሌላንድ በቀይ ባህር ላይ ሰፊ የባህር ድንበር ያላቸው የአውዳል አባላት ኢትዮጵያ የኤሌክትሪክ የጸጥታ ጥበቃ ካደረገችላቸው የዜላ ወደብን ሰጥተው ከኢትዮጵያ ጋር መዋሃድ እንደሚፈልጉ ገልጸዋል ከ80 ዓመቷ አዛውንት 10 ሺህ ብር የሰረቁ ሁለት ሴቶች በቁጥጥር ስር አሉ። በካፋ ዞን በጊምቢ ወረዳ ውፋ ከተማ ጥቅምት 5 ቀን 2016 ዓ ም ከረፋዱ 5 ሰዓት የግልተበዳይ ከባንክ 10 ሺህ ብር በማውጣት በባለሶስት እግር ባጃጅ ተሳፍረው ወደ መኖሪያ ቤታቸው ሲሄዱ ከአዛውንቷ ዘንቢል ውስጥ እስከ በቦርሳው ሰርቀው በመውሰድ ባጃጁን አስቁመው መውረጃቸው ላይ ተሰውረዋል የሰማንያ ዓመቷ አዛውንት ገንዘባቸውን ካስቀመጡበት በማጣታቸው ባሰሙት የደረሱልኝ ጩኸት የአካባቢው ህብረተሰብና ፖሊስ ደርሰው ሁለቱ ሴቶች በቁጥጥር ስር መዋላቸውን የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን የህዝብ ግንኙነት ኮሚኒኬሽን ዳይሬክቶሬት ዳይሬክተር ምክትል ኢንስፔክተር ደጀን ያሰፋ ለብስራት ሬዲዮ ቴሌቪዥን ተናግረዋል ግለሰቦቹ በቁጥጥር ስር ከዋሉ በኋላ በተደረገ ፍተሻ የሰረቁት ሺህ ብር የግለሰቧ የእጅ ቦርሳና መታወቂያ የተገኘ ሲሆን ምርመራ እየተጣራባቸው እንደሚገኝም ነው የተገለጸው ኮሜዲያን ያሬድ ዘላለም ልጃሪድ ማረሚያ ቤት እንዲወርድ ታዘዘ ኮሜዲያን ያሬድ ዘላለም ባልቻ በቅጽል ስሙ ወይም ልጃሬድ በቀረበበት ተደራራቢ ክስ ማረሚያ ቤት እንዲወርድ ታዘዘ ትእዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው የፍትህ ሚኒስትር የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች ዳይሬክቶሬት አቃቢ ህግ ኮሜዲያን ያሬድ ዘላለም ባልቻ በቅጽል ስሙ ልጅ ያሬድ በተባለው ግለሰብ ላይ ተደራራቢ ክሶች አቅርቧል በተለይም በኮምፒውተር የሚፈጸም ወንጀል ድንጋጌን መተላለፍ የቤተ ክርስቲያን የሰዎችን ክብርና መልካም ስም በማጉደፍ ጥላቻ ንግግር ማሰራጨት የሚሉ ነጥቦች ይገኙበታል ክሱ ከደረሰው በኋላ ተከሳሹ ያቀረበውን የዋስትና ጥያቄ ፍርድ ቤቱ ውድቅ በማድረግ በማረሚያ ቤት ሆኖ ጉዳዩን እንዲከታተል አዟል ይሁንና ተከሳሹ ችሎት በቀረበበት ጊዜ አቃቢ ህግ ለቤተ ክርስቲያን ክብር ለማህበረሰብ ስነልቦና እሴትና ባህል ሲባል በክሱ ላይ የቀረቡ ዝርዝር ነጥቦች እንዲታተም በሚዲያም እንዲቀርብ እንዲሁም ችሎት በዝግ እንዲሆን አቤቱታ አቅርቧል አቤቱታውን የመረመረው ፍርድ ቤቱም የማህበረሰቡን ክብርና ስነልቦና ከግምት ውስጥ በማስገባት የክሱን ጉዳይ በሚዲያ እንዲሰራጭ ችሎቱ በዝግ እንዲሆን ብይን ሰጥቷል ጠቅላይ ሚኒስትር አብይ አህመድ በወደብ ዙሪያ አማራጭ ብለው ከጠቀሷቸው ሀገራት ሁለተኛዋ ሐሳቡን ውድቅ አደረገች ጠቅላይ ሚኒስትር አብይ አህመድ በአሳለፍነው ሳምንት ለህዝብ ተወካዮች ምክር ቤት አባላት ወደብና የባህር በርን አስመልክቶ ያቀረቡት ሐሳብ በኤርትራ መንግስት ተቀባይነት እንዳላገኘ ዳጉ ጆርናል መዘገቡ ይታወቃል ጠቅላይ ሚኒስትሩ በማብራሪያቸው ኤርትራ ጅቡቲ ሶማሊያን ጨምሮ ለኢትዮጵያ የባህር በር ማግኛ አማራጭ እንደሆኑ ገልጸው ነበረ ብሉምበርግ በትላንትና ሁለት ባወጣው መረጃ ደግሞ ሶማሊያ የቀሪ ባህርን በተመለከተ ከኢትዮጵያ የተነሳውን ሀሳብ ውድቅ ማድረጓን ዘግቧል በጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር ለማግኘቷ ለወደፊት ግጭት መንስኤ ሊሆን እንደሚችል ጠቁመው ቀጠናዊ መረጋጋትን ለማስጠበቅ ጉዳዩን ለመፍታት ጥረት እንዲደረግ መጠየቃቸው አይዘነገም የዜና ምንጩ ሶማሊያ ይህንን ጥያቄ እንደማትቀበለው አስነብቧል ሶማሊያ ስትራቴጂካዊ ንብረቶቿን እንደምትቆጣጠርም በዘገባው ዘግቧል ከውጭ ሀገር ወዳገኘናቸው ዜናዎች ስናልፍ በአል አህሊ ሆስፒታል 500 ሰዎች መገደላቸውን ተከትሎ ከእስራኤል ጋር መደበኛ ግንኙነት ባላቸው የአረብ ሀገራት ዘንድ ጥያቄ አስነሳ የተባበሩት አረብ ኤሚሬቶች ባህሪን ሞሮኮ እስራኤል መደበኛ ግንኙነት የፈጠሩ ሶስት ሀገራት የአልአህሊ ሆስፒታል የቦምብ ጥቃት በማውገዝ ለጥቃቱ እስራኤልን ተጠያቂ በማድረግ በፍልስጤም ታጣቂ ቡድን ተመታ የሚለውን መግለጫ የሐሰት ሲሉ ውድቅ አድርገውታል ሳውዲ አረቢያ ጥቃቱ በእስራኤል ወራሪ ኃይሎች የተፈጸመ አሰቃቂ ወንጀል ነው ስትል አጥብቃው ግዛለች የባይደን አስተዳደር በሳውዲ አረቢያ ና በእስራኤል መካከል መደበኛ ግንኙነት እንዲጀመር ብሎ በቀጠናው ቀዳሚ የፖሊሲ ጉዳይ አድርጎም ሲሰራ እንደነበር ይታወቃል የዩናይትድ ስቴት የቀጠናው ጉዳዮች ተንታኝ ቻርልስ ሊስተር የቀጠናው ተለዋጭነት ዛሬ ምሽት ይበልጥ መናጋቱን እና የአሜሪካ ፖሊሲ መፈራረሱን ያሳያል ብለል የአምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካልማርድ በጋዛ ሆስፒታል በመቶዎች የሚቆጠሩ ሰዎች መሞታቸውን ከአሜሪካና ከአውሮፓ ህብረት ለእስራኤል ያልተቆጠበ ድጋፍ ያስከፈለው ዋጋም ነው ብለዋል የፍልስጤምና የእንግሊዝ የሰብዊ መብት ተሟጋቾች ድርጅቶች የእንግሊዝ መንግስት ለእስራኤል የጦር መሳሪያ መሸጥ እንዲያቆም ጠይቀዋል የወጣቶች ራስን ማጥፋት ምክንያቱ ምን ይሆን ብንሄድ ይሻለናል የሚል በፌስቡክ ገጿ ላይ ያሰፈረችው ወጣት ራሷን አጥፍታለች ናዝራዊት ተስፋ ይትባላለች ከሁለት ቀን በፊት ስንብት የሚመስሉ ልጥፎችን አጋርታ ራሷን ማጥፋቷ ተሰምቷል ይህ ድርጊት እየተለመደ መጥቷል ይቺ ነብስ ብዙ መከራዋን ብቻም እያየች እንደሆነ እንደታገለች ትገልጻለች እምባ ዘመዷ እንደሆነ የምታየው ልቧ የሚያፍርበት ሰው ማጣቷን ያሳብቃሉ ልጥፎቿ ምንም ማድረግ ባንችል አጠገባችን ያሉ ሰዎችን እናስተውል የእያንዳንዱ ችግር አይዞን በሚል ነጠላ ቃል ይቀረፋል በሰው ረሃብ ቸነፈር የተገረፈ ስንቱ አለ ብዙ የነገ ተስፋዎቻችንን አይነጥቁብንም አይነጠቀብን የአንዳችን መኖር ሌላችን ወሳይ ነው የነፍሳችን ባለቤት ፈጣሪ ነውና እስከፈቀደልን ጊዜ እንቆይ የሚል መልክታለን ግብፃዊ ዋናተኛ አብዱራህማን ሳሜ ፍልስጤምን በመደገፌ የሞት ዛቻ ደርሶብኛል አለ ግብፃዊ ዋናተኛ አብዱራህማን ሳሜ እንደ ኤሮውያን አጣጠር በ223 የዓለም የውሃ ዋና ውድድር የዓለም ዋንጫ ወርቅ አሸናፊ እንደነበር ይታወቃል ዋናተኛው ለፍልስጤማውያን አጋርነት በማሳየቱ የግድያ ዛቻ እንደደረሰበት እየገለጸ ይገኛል ሳሜ አብዱራህማን በቅጽል ስሙ ኤላብራቢ በመባል የሚታወቅ ሲሆን ባለፈው ሳምንት በግሪክ በተካሄደ ውድድር በወንዶች 50 ሺህ ሜትር የቢራ ቢሮ ውድድር ፍጻሜ አሸንፏል ነገር ግን ለፍልስጤም አጋርነቴን በማሳየቴ አስቸጋሪ ሳምንት እያሳለፍኩ ነው ሲል ተናግሯል በሌላ መረጃ የሳውዲ አረቢያ ካቢኔ እንዳስታውቀው ሀገሪቱ በፍልስጤማያን ላይ የሚደረገውን የግዳጅ መፈናቀል እንደማይቀበል እና በእስራኤል የቦምብ ድብደባ ውስጥ ባለችው የጋዛ ሰርጥ አፋጣኝ የተኩስ አቁም ስምምነት እንዲደረስ መጠየቁን የመንግስት መገናኛ ብዙሀን ዘግበዋል ካቢኔው በጋዛ ሰርጥ ያለው ከበባ እንዲነሳና ወደ ሰላም ሂደቱ እንዲመለስ ጠይቋል የፈረንሳይ የውጭ ጉዳይ ሚኒስትር ባወጣው መግለጫ ሐማስ በፈጸመው ጥቃት የተገደሉት የፈረንሳይ ዜጎች ቁጥር ወደ 21 ከፍ ማለቱን አስታውቋል በሱፐርኖቫ የሙዚቃ ፌስቲቫል ወቅት የተለጠፈችውን የ21 ዓመቷን የእስራኤል የፈረንሳይ ዜጎች የደረሱበት አልታወቀም ሐማስ ወይዘሮ ሼም በእጁ እንደምትገኝ የሚያሳይ ቪዲዮ ለቋል የፈረንሳይ መንግስት ሐማስ የተዋረደ ነው ሲል አውግዟል የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮ በጋዛ የሚገኙ ታጋቾችን ለማስፈታት ጠንካራ ድርድሮች እያካሄዱ መሆናቸውን ገልጸው ታጋቾቹ የሚደረገውን በሙሉ አሳፋሪና ተቀባይነት የሌለው ነው ሲሉ አስታውቀዋል